ودنا يكبراتشو تمل كاشتشن بمكثاثل أيام تجنيوس مودا مزنا ياتشن النوم قديه نانتني متنا لوزنا نلوم من اللاتشون مرة جيسة علوم من اللاتشون بروغراموش ورا نانتا مرة فاتشن انكت لنا زاري هجرا بنك أومني بلاس يتوالى عديسيا موبايل متكبري عند أستوى وكوسن تنال متكبري أومن عديس نجارو تشيزو الكليلوش بانكوش متكبري أوش من ميلا يو نجار اللي ميلون ورا نانتا نادر سالن عندهم دمو غرام نجار تشنن غورابلن يتلي أيو يا هجرا بنك كرنجاهوش يا مركز إيفنت تكيتوش يا تمني مسلال ما برس أبو بمن ملكونات كتي يجزاي اللو يميلون ورا نانتا نادر سالن قريدا متوزو مركز هاي سدس تكون موجز هم مست بجزو فم هي يوم الدرا شفت أتشن مسكرام سدس تندم كايد يتوقعن أبزاني يوم برس أبن قدي جيجون بزيو بهجرا بانك يا درجانو يميجينيو شيا تمني مسلال بمن ملكو يستنا قرونا يميلون عندهم دعمو ك تسعة في وشكار كتي ميجزو تسعة في وشكار تكيد كوي تان نادر قالن زور زور نلعلنا برح تون كويو ويزارو أديس محمد بالله هون هجرة بنك بورت ميمبرنة عندي هجرة يا فول فليج كهونو يا كولد الناس أكهونو بانكوج بكرامي نتعلق قالو كم يبالو توست أنا ليلو تشوما أديس يمت قالو قالو قلنا يا هجرة أورو بيرفورم يا رجع يا اللي بتوني تاني قالو زاري ده مويت عنانة أومني بلاس يتابعون أديس أبليكيشن لما استوىك بنا برام برنامج نو مالت. انقدي هجران كهول كليلوش بانكوش ميلية واندو فيشرو بيجي مسبو نيمدنا ويه تكنولوجي نميتة كم بيت منقدنو. نر أمني بلا أمني شانل لبرو مجمرة مالتنا. عهندمو أمني بلاس تبلو. بتأم بزو فيشروش تشاش لولنت. أبزاني أو جهون ك بلاي ستور لين. يمكن ميلو ميزو سايز بتأم سفاي له منا منا يهجرا هم بتأم تنش سايز أنا ميزو عندنا وليو ميارا جو فيشرو مالتنا هو لتنيا صوص صارت فيشرو تشين عند عن بعند يمكن يازنو موبايل بانكينج إنترنت بانكينج يو إس إس ديون عند لا يدرجو مالتنا بعند ليلا باسورد ليلا يوزر نيم من التكام سايز فلقش بس زاو متتكام يبتن الدليزوني متاو كزاوتشو وده سدست قام قوتش متاكم تشارش انجليزي نيان جامرو باغر وست يالو امارنيا افان اورومو افار سومالي تگرينيا جامرو انزي قوانقوش يتتغب اهون اديسو اومني بلاسو لاي ايي جامرو متوال مالتنو با اديسو انتن بزو اكاونتوچ 4 5 اكاونتوچ بينورو 4 5 اكاونت ييگباش يوتا ساون ازاو انتنش لاي عند عند انتن لاي متتكم يبتد الفترة مالتنا ويفلك شون لما درج تتمنتشن لمايت من وجهي لما درج قبي لما درج وده ليلوش لما استلعلف ليلوش هاول درج توش وده تيلي برو ده فلك شو ده تيجي ماينت انتن بتام ايزي هونو يمت اونا هجران كليلوش بانكو تندوم بتام ليو ميارجو سبيشال فيتشرونو ايه تكنولوجي بقى بليلة و branches بمكفت أكسس قبل ما هون ندال لهونو ده مو بتكنولوجي له هولم سو هولم سو موبايل لاي مجنيت يا موبايل أتقاك مو ده مو بتأم easy ما هون يهجران له أنت إنه أيكو من بزيد بقى هولم في شروطه يتشاشلو يتجمرو يتشاشلو يتجمرو ميهدون ميهونو مالتنا انجدي بتلاقي ب branches مكفت بتملك كده أهون بيون كلا الميبال كتر عدل هجرا جنا almost عن برانش كفتو أقل جروت مستس كجمر عن دامس كمان عمنا كوابينا يا last year سبتمبر لينو يا كفتو يا نجاشي برانشين اللي مجمر عادي زي ما قلت أنا أهون سب عند برانش درسوا هيك قال لك ودور عدل جني هم بيهون كلهم يا inclusive نو بيش على هم كده مس قلت ليش ده نبرو ريدام مالن باردار مالن هارر مالن دسي مالن كلهم قا ننور على بيتنا ለሰው ደግሞ እንደ ሌሎቹ 89 አመት እንደሆናቸው 45 አመት እንደሆናቸው ባንኮች በየ ደጁ ልንከፍት የምንችልበት ኮስቱም በዛው መጠንም ከባድ ስለሆነ ማለት ነው ሚኒመም ከ10 ሚሊዮን እስከ 15 ሚሊዮን ይፈልጋሉ አንድ ብራንች ለመክፈትና እንደዚህ አይነት ነገሮችን ደግሞ ያቀለልሽ የምትመጪው ቴክኖሎጂ የተጠቀምሽ ስትመጪ ነው አሁን ይሄ ቴክኖሎጂው ምንም ነገር ምክንያት እንዳይሆንሽ እድል ይፈጥራል ኦኬ ለመጠቀም ማለት ነው እኔ እንዶ በተለይ ተገል ይያለሁኝ በዚህ በፋይናንሻል ዘርፉ እኛ እኮ እንድንጠቀም እድሉ አልነበረንም ከማለት በዘለለ ነው መጠቀም መጀመር አለበት ምንም ኡዝር የለውም አሁን ይሄ ማህበረሰቡ ድሮ አልነበረም ባንክ ማልጠቀመው
እሺ አሁንም ሌሎች ባንኮች ላይ ይዘቀሙ እኮ ነው ያለው በቴክኖሎጂ መተሽ በቃ በኦልሞስት አንድርም ጀም ሳይራመዱ እጃቸው ላይ ነው ያለሽ ያንዳንዱ ሰው ኮምፒውተር ውስጥ ላፕቶፕ ውስጥ ሞባይል ውስጥ አለ ስለዚህ ምንም እኔ እኔ እንደውም ይሄንን ኡስታዞች ፈተዋ ቢሰጡበት ጥሩ ነው ይላል ሐሳብ ነው ያለኝ ምክንያቱም እንትን አይደለም ማለት ይሄ ትክክልም አይደለም በጣም ብዙ ዋጋ ተከፍሎባቸው ነው እነዚህ ባንኮች የመጡትና ከመጡ በኋላ ደግሞ ማህበረሰቡ ማይጠቀምባቸው ምናምን ከሆነ ትክክልም አይደለም አሁንም ደግሞ እንዲጠቀምባቸው ነው በጣም ቅርብ ምንም ምክንያት እንዳ በቃ ይሄን በዚህ ምክንያት መጠቀም አልቻልኩም እንዳይሉ ነው በቴክኖሎጂ በየትኛውም የሞባይል ታይፕ እንትኑ ዳውንሎድ ተደርጎ መጠቀም ይቻላል ከየትኛውም ኢቭን በአይፎንም በሌሎችም የአይነት የአንድሮይድም በሌሎችም አይነት ታይፕ ማለት ነውና አሁን ምንም ምክንያት ስለሌለን እንደ ማህበረሰብ ሂጅራን መጠቀም እኔ ውዴታ ሳይሆን ግዴታ ነው ያለብን ብዬ ነው ማስበው ሰውም ይሄንን እንዲጠቀም ጋብዛለሁ ማለት ነው አመሰግናለሁ እድሉን ስለሰጣችሁ ዳውድ ቀን ነው ባላለሁ ሂጅራ ባንክ ተጠባባቂ ፕሬዝዳንት ነኝ አመሰግናለሁ እንግዲህ ኦምኒ ፕላስ የሞባይል መተግበሪያ አፕሊኬሽን በጣም ደረጃው ከፍ ያለ በፊት ከነበሩት የሞባይል መተግበሪያዎች ለአጠቃቀም ምቹ የሆነ እንደዚሁም ደግሞ የተለያዩ የሞባይል መተግበሪያዎች ጋር እርስ በራስ የተሳሰረና ለፓስወርድ አጠቃቀም ለተለያዩ የሎጊን ድግግሞሽ እንዳይኖር የሚረዳና በአንድ ያዋሃደ የተለያዩ የሞባይል ፕላትፎርሞችን የኢንተርኔት እንደዚሁ ደግሞ በሾርት ኮድ የሚገቡ የሞባይል አሰራሮች ጋር እርስ በራሱ የተሳሰረና ለተጠቃሚው ለደንበኛው በጣም ቀላል የሆነ በአንዱ ፕላትፎርም ገብቶ መጠቀም የጀመረ ደንበኛ በተለያየ ምክንያት አቋርጦት እንኳን ቢወጣ በቀጣይ ጊዜ በሌላኛው ፕላትፎርም ደግሞ ተመልሶ የጀመረውን ነገር መጨረስ የሚችልበት መረጃዎች በባክ ኦፊስ በባንኩ በኩልም በቴክኒካል ቲሙ በኩልም ያሉ ነገሮች በቀላሉ ለነሱም የሚረዳ ለደንበኞችም ቀላል የሆነ የአሰራር ሲስተም ነው። አሁን የሞባይል ባንኪንግ ቴክኖሎጂ ዓለም ላይ የደረሰበት የኦምኒ ቻናል ነው አሁን ሌተስቱ ስለዚህ የኦምኒ ቻናል ደረጃን ኢትዮጵያ ውስጥ ጥቂት ባንኮች ናቸው አሁን እየተጠቀመ ያሉት እንዲያውም በአምና በዋናውን ኦምኒ ኦምኒ ፕላስም ሳይሆን ዋናውን ኦምኒ ይዞ የመጣ ሂጅራ ነው ከሂጅራ ውጪ አይ ቲንክ አንድ ባንክ ብቻ ነበረው ሌሎቹ ባንኮች እንግዲህ በፊት ሲጠቀሙ የነበረውበትን ሞባይል ቴክኖሎጂ ይዘው ነው የቀጠሉት እኛ ግን ሌት ካመር አድቫንቴጅ ይዘን ዓለም ላይ ቴክኖሎጂ የደረሰበትን ነው አምናም ይዘን ስንወጣ በዚህኛው አመት ደግሞ ኦምኒ ፕላስ አንድ ስቴፕ ማሻሻያ ተደርጎበት የተለያዩ የሎካል ቋንቋዎችንም አካቶ ይወጣ ተደራሽነት በጣም ኢምፖርታንት ነው በተለይ እያደጉ ባሉ ሀገራት በቅርንጫፍ ተደራሽ መሆን አሁንም ድረስ በጣም አስፈላጊ ነው ሂጅራም እንደተመሰረተ ይሄንን ታሳቢ በማድረግ በርካታ ቅርንጫፎችን ከፍቶ ነው ላውንች አድርጎ ወደ ስራ የገባው በዚህኛው አመት የቅርንጫፍ ተደራሽነትን ጎን ለጎን የማስፋፋት ሂደቱን ቀጥሏል በቅርቡ መቀሌ ላይ አዲስ ብራንችን ከፍታለን እንደዚሁ አዲስ አበባ ውስጥም የተለያዩ የንግድ ማህበረሰብ ያለባቸው አካባቢዎች ላይ ተጨማሪ ቅርንጫፎችን ከፍታለን ሌሎችም እንደዚሁ ያልተዳረስንባቸው አካባቢዎችና ደንበኞች ጥያቄ እየጠየቁ ያሉበት ቦታ ላይ የደንበኞችን ትስስርና የክፍያ ሲስተማቸውን ለማሳለጥ ተጨማሪ ቅርንጫፎችን ከፍታለን ከዚህ ጎን ለጎን ግን ዓለም ላይ አሁን የተደራሽነት አንዱ ዋናው መንገድ እንዲያውም ዋናው መንገድ በዲጂታል መንገድ ስለሆነ ሂጅራ የዲጂታል ተደራሽነትን በከፍተኛ ሁኔታ እየሰራበት ነው የሚገኘው ተስስሩ ከባንኮች ብቻ ሳይሆን ከባንኮች ባሻገር ከማይክሮ ፋይናንሶች ከኤጀንቶች ከመርቻቶች ጋር ተጨማሪ የሚያስተሳስሩን አዳዲስ አፕሊኬሽኖች ኦልሞስት እያለቁ ነው ያሉትና እሱ በዲጂታል በኩል ወደ ታችኛው ህብረተሰብ ኢንክሉሲቭ ለነሆን የሚያስችልን
በተለይ ወጣቱን እና የሩራል የገጠሩን ማህበረሰብ ተደራሽ ማድረግ የሚያስችልን አዳዲስ ቴክኖሎጂዎችም አሁን ዴቨሎፕ ተደርገው አልቀዋል። የማጠናቀቂያ ስራ ብቻ የሚቀራቸው አዳዲስ ቴክኖሎጂዎችም አሉ፣ የዲጂታል ቴክኖሎጂዎች። ስለዚህ ተደራሽነት በሱም እየተጠናከረ ይሄዳል ማለት ነው። የጅራ ባንክ በተቋቋመ በአጭር ጊዜ በርካታ ስራዎችን እየሰራ ያለ ባንክ ነው። በተለይ ከዚህ ቀደም ለረጅም ጊዜ የባንክ አገልግሎት ተጠቃሚ ላልሆነው ለሙስሊሙ ማህበረሰብ ሰፊ አገልግሎት ለመስጠት ከፍተኛ እንቅስቃሴ እያደረገ ነው ያለው። አክሲዮኖችን በቅርቡ በሰፊው የሚያስተዋውቅ ይሆናል። አሁንም እየሸጠ ነው ያለው፣ ግን በከፍተኛ መጠን ወደ ተለያዩ የኢትዮጵያ ከተሞችና ሪጅኖች እየወጣን አክሲዮን በሰፊው እንሸጣለን። ቅርንጫፎቻችን አሁንም አክሲዮን እየሸጡ ነው፣ ግን የበለጠ ወደ ህብረተሰቡ አስተዋውቀን ደግሞ በአገር ውስጥም በውጭም አገር ዲያስፖራም ያለው የኢትዮጵያ ማህበረሰብ የጅራ ባንክ አክሲዮን ገዝቶ በከፍተኛ መጠን በማደግ ላይ ካለው የጅራ ባንክ ጋር ባለቤት እንዲሆኑ በዚሁ አጋጣሚ ጥሪዬን አቀርባለሁ። አመሰግናለሁ። ወአለይኩም ሰላም ወራህመቱላህ። እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ሰላም ነው። አልሐምዱሊላህ ረብ ልዓለሚን። ሁሉ ሰላም። ስራ እንዴት ነው? ስራ ቆንጆ ነው። ጥሩ እየሄደ ነው። ጥሩ እየሄደ ነው። መልካም። እንግዲህ እኛም በሂጅራ ባንክ የምርኩ ስኬት ሽያጭ ምን ይመስላል ፕሮግረሱን ለማየት የእናንተንም ዝግጅት ለማየት ነው የመጣነው። እስኪ ንገሩኝ ስለዚህኛው ቅርንጫፍ። በመጀመሪያ እንታወቅ። ሐሰን መሐመድ እባላለሁ። ሂጅራ ባንክ ምክትል ፕሬዝዳንት ነኝ። ኢንፎርሜሽን ሲስተም ላይ ነው የኔ ኃላፊነት በአብዛኛው። አሁን ያለነው ግን ቢላል ብራንች ነው። መርካቶ ሂጅራ ባንክ ቢላል ብራንች ላይ ነው ያለነው። ጠንካራ ብራንች ነው ይሄ። ተሸላሚ ብራንቻችን ነው። ብዙ ከስተመሮች አሉት። አጠቃላይ ያለው እንቅስቃሴ ፈጣን እና ጥሩ አቀባበልም እዚህ ላይ ያለው ማህበረሰብ ጥሩ የተቀበለው ብራንቻችን ነው። ስለዚህ እኔ አሁን ያለሁት ቢላል መርካቶ ብራንች ላይ ነው ማለት ነው። በጣም ጥሩ። ሚሊኒየም አዳራሽ ትኬቶችን አሁን ለሁለተኛ ጊዜ ነው በእናንተ በኩል እየተሸጠ ያለው እና አምና የነበሩ ክፍተቶች ምን ነበሩ? እነሱን አርማችሁ ነው ለዚህ ለሁለተኛው ዙር የተዘጋጃችሁት? ምን ይመስላል ዝግጅታችሁ? እንዳጠቃላይ እንዳስታወሽው ባለፈው በተለይ ከ10,000 ሰው በላይ የተገኘበት ሚሊኒየም አዳራሽ ላይ የነበረው የምርኩዝ ፕሮግራም እሱን የትኬት ሽያጭ በአብዛኛው በሂጅራ ባንክ ነው የተከናወነው። ያኔም እንግዲህ በተቻለ ቀልጣፋ አገልግሎት ለመስጠት ተሞክሯል። ያኔ ሁለት የተለያዩ ሲስተሞችን ተጠቅመን ነበር ትኬት ሽያጩን ስናሳልጥ የነበረው። ቡኪንጉን ፍሎማርት በሚባል ሶፍትዌር የሌላ ፍሎካሽ የሚባል ድርጅት ጋር ኢንቴግሬት በማድረግ ክፍያውን ደግሞ በራሳችን ሲስተም ነበር ስንሰራ የነበረው። አሁን ላይ ግን ሙሉ በሙሉ በሂጅራ ዴቨሎፕ በተደረገ ሲስተም ነው። ስለዚህ ከቡኪንግ እስከ ፔመንት የመጨረሻ ክፍያ እስከሚፈጸምበት ድረስ ሁሉም ነገር በአንድ በሆነ በራሳችን ሲስተም ሰራው። ስለዚህ ትልቅ ኢምፕሩቭመንት አለ። ያሻሻልናቸው ብዙ ነገሮች አሉ። ለምሳሌ ሰዎች ቡክ ለማድረግ ያው ቅድሚያ ቲኬቱን ለመግዛት ቡክ ማድረግ ግድ ይላል። ምክንያቱም ማን ነው የገዛው፣ ምንድነው፣ የትኛውን የቲኬት አይነት ነው የገዛው የሚለውንም መረጃ መያዝ አለብን። ስለዚህ ለዛ ቡኪንግ ግድ ነው እና ቡክ ለማድረግ ለምሳሌ በአራት የተለያዩ አማራጮች ሰዎች ቡክ ማድረግ የሚችሉበትን ሁኔታ አመቻችተናል በአሁኑ ማለት ነው። ከዛ ባሻገር ክፍያም በሁለት አይነት መልኩ መፈጸም ይችላሉ። የሂጅራ ባንክ ደንበኛ ከሆኑ በሂጅራ ባንክ ዩኤስኤስዲ ሾርት ኮድ በመጠቀም በሞባይል ባንኪንግ በዛ ተጠቅመው ክፍያውን መጨረስ ይችላሉ። ካልሆነ ደግሞ ብራንቻችን ላይ መጥተው እንግዲህ ሂጅራ ደንበኞች ካልሆኑ ሂጅራ ባንክ ጋር መጥተው በካሽ
መስተናገድ ይችላሉ ማለት ነው። ስለዚህ እነዚህ ኢንሃንስመንቶችን ሰርተናል። አሁን ቀጣይም ሆኖ እንግዲህ ትኬት ሽያጭ ከተከናወነ በኋላ በሰዓቱ ኮንፊርም አድርጎ ታዳሚያንን ወደ አዳራሽ ማስገባት ነው የሚሆነው። ሬዲንግ በማድረግ ጉዳይ ሊሆን ይችላል። መሰል ዝግጅቶቻችሁ ደግሞ ምን ይመስላል? አው እንዳልሽው የእለቱ የምርኩዝ እለት ሰዎች እንዲገቡ ትክክለኛ ገዝተው ነው ወይ የሚለውን ነገር ማረጋገጥ ይፈልጋል። ለዛ ያው አሁን ሲስተሙ ያግዘናል። QR ኮድ ይዘው ነው ሁሉም የገዙ በሙሉ QR ኮድ ይዘው ነው የሚመጡት። በተለይ ሂጅራ ብራንች ላይ መተው ቲኬት የሚገዙ ደም ሰዎች ከዚህ ፕሪንት አድርገን የምንሰጣቸው QR ኮድ ይዘው መምጣት አለባቸው። የQR ኮድ በራሱ የቲኬቱን የቆረጠው ሰው ስም አለበት፣ ስልክ ቁጥሩ አለ፣ የቆረጠው የቲኬት አይነት መደበኛ ነው ወይንስ ደግሞ የቪአይፒ ነው የሚለውም ስላለ እሱ አለ። ከዛ ባሻገር የባንኩ በእለቱ በቆረጡበት እለት ላይ ያለው የክሮሲንግ ወይም ስታምፕ ተደርጎበት ነው የሚሄደው። ስለዚህ አሁንም አደራ የምንለው የገዙትም ወደፊት የሚገዙትም ይሄንን ፕሪንት አድርገን ስለምንሰጣቸው በእለቱ ያንን ይዘው መቅረብ አለባቸው ማለት ነው። ይሄንን ይዘው እስከቀረቡ ድረስ ለመግባት ምንም የሚቸገሩበት ሁኔታ የለም። በሂጅራ ባንክ በኩል በቂ ዝግጅት አለ። ሪዲም የሚያደርግ ያን ኪዩአር ኮዱን ስካን እያደረገ የሚያስገባቸው በበቂ ቁጥር የሰው ኃይል አሰማርተን ሙሉ በሙሉ ይሄን በሂጅራ የምናስተናግድ ይሆናል ማለት ነው። እና ኢቨን የሚንበር ቲምም ላይ ጫና አንፈጥርም። ስለዚህ ይሄን በራሳችን የምንወጣው ነው የሚሆነው። ምንም መጉላላትም አይኖርም። በራሳቸው ቅድም እንዳልኩት በሞባይል ባንኪንጉ ተጠቅመው በራሳቸው ቡክ አድርገው በራሳቸው የከፈሉ ደግሞ እሱን ላነሳልህ ነበረ። ብዙ ጊዜ የሚያጋጥመን እንደዚህ ሬዲም ስናደርግ ስልካቸው ይጠፋል፣ ባትሪ ይጨርሳል፣ ወይ ደግሞ ዳታ ኮኔክሽን ኮኔክት ማድረግ አይችልም እና ምንም ልንላቸው አንችልም። መግባት ይፈልጋሉ እነሱ ግብ ግብ ነው የሚሆነው። እዚህ ላይ አሁን እንግዲህ ጥንቃቄ ማድረግ አለባቸው። እነሱም ቡክ በሚያደርጉበት ሰዓት በራሳቸውን ቡክ በሚያደርጉበት ሰዓት ኪዋር ኮድ ኪዋሩን ማንበብ የሚችሉበት ኮድ ኦልሬዲ ኤስኤምኤስ ይደርሳቸዋል። እሱ ብቻ አይደለም፣ ኢቭን እኛ ሲስተም ላይ ቡክ ያደረጉበት ሲስተምም ላይ ገብተው ያዩታል፣ ስታትሱንም ያዩታል። ስለዚህ በሁለት አማራጭ አላቸው ማለት ነው። ኤስኤምኤሳቸው አለ ወይም ደግሞ ቡክ ያደረጉበት ቡክ ባደረጉበት ክሬደንሻል ሎጊን አድርገውም ማየት ይችላሉ ማለት ነው። ጥንቃቄ ማድረግ ያለባቸው ስልክ ቁጥር ማንዳተሪ ነው። ሌላኛው ደግሞ ቡክ ሲያደርጉ የተጠቀሙበት ፓስወርድ፣ እሱም ማስታወስ ይጠበቅባቸዋል። በሱ ሎጊን ካደረጉ ሲስተሙ አክሰስብል ስለሆነ እኛ በትክክል ቆርጠዋል አልቆረጡም፣ ስታትሱ ምንድን ነው፣ ተከፍሏል አልተከፈለም የሚለውንም እኛ እናያለን ማለት ነው። እና በዛ መልኩ ሰፖርቱ ይኖራል። ግን አሁንም የምናሳስበው ያ የኪዩአር ኮዳቸውን በአግባቡ መያዝ አለባቸው አይደል? ይሄ ለምሳሌ ኮመንሊ ቤታችንን ቆልፈን ሄድን፣ ቆይተን ስንመጣ ቁልፉ ከጠፋ ምንድን ነው ሊሆን የሚችለው? አንገባም ማለት ነው አይደለም? ሰው ችግር ይፈጠራል ወይ ሰብረን ወይ ምናምን ነው የሚሆነው። ስለዚህ ቁልፉ መያዝ ቁልፍ ማለት ነው። አሁን ኪዩአር ኮድ የምንለው ነገር ወደ ኢቨንቱ ወደዛ ዝግጅት ለመግባት ግዴታ መስፈርት ነው። ስለዚህ ያንን መያዝ ይጠበቅባቸዋል። ቀላል ያደርገዋል እዛ ጋር ለመግባት ያለውን ሂደት ማለት ነው። እና እንዳልኩት ግን በተለይ ብራንች እኛ ብራንች ጋር መጥተው የተስተናገዱት የሰጠናቸውን ፕሪንት አድርገን የሰጠናቸውን ወረቀት በአግባቡ መያዝ፣ ስለዚህ በቀላሉ ምንም ሳይጉላሉ መግባት ይችላሉ። በራሳቸው ደግሞ የቆረጡት በደረሳቸው ኤስኤምኤስ ኮድ ገብተው በቀላሉ እሱንም ሪዲም አድርገናቸው መስተናገድ ይችላሉ። ሌላው ደግሞ ሰብሰብ ብለው መግባት የሚፈልጉ የቤተሰብ አባላት ይኖራሉ እና አንድ ሰው ወክለው በአንድ ሰው ስም እንዲገዛ ይደረጋል። 4-5 ከዛም በላይ ትኬቶች ብዙ ጊዜ ችግር ይፈጥሩብናል። እነዛን ማስተናገድ ሃንድሊንግ ላይ ክፍተት ይኖራል እና ይህን ለመፍታት በእናንተ በኩል ምን አስባል? በዚህ አመት ላይ ያደረግነው በፊት ለምሳሌ ቴክኒካሊ ይቻላል። በአንድ ኪዩአር ኮድ ለአምስት ከቆረጥ ነው ለአምስት ሰው ተብሎ
ስለዚህ ለአምስት ሰው መስተናገድ ይችላል በዛ ኪዋር ኮድ አሁን ላይ ግን አምስትም ሰው ካሉ ለአምስቱም አምስት የተለያየ ፕሪንት አውት ነው የሰጠነው ሁለተኛ ስሙ ይለያያል ስም በስሙም ዩኒክሊ እንለየዋለን ማለት ነውና የቤተሰብ አባላት አንድ ላይ ቢመጡ አምስት ከሆኑ አምስት የተለያየ ኪዋር ኮድ ይዘው ነው 10ም ቢመጡ 10 የተለያየ ፕሪንት አውት ይዘው ነው የሚመጡት ስለዚህ ምንም እንደዛ አይነት ችግር አስሩም የግል ስልካቸው እና አስመዝግበው በግል ስልካቸው ነው የሚላክላቸው ስልክ ቁጥሩ እንኳን ተመሳሳይ ቢሆን ለምሳሌ አንዳንዴ ለልጆች ሊቆረጥ ይችላል ልጆች ስልክ ላይ ኖራቸው ይችላል ቤተሰብ ነው የቆረጠው ስልኩ ፕሮባብሊ አንድ ሊሆን ይችላል ስሙ ግን በምንም ተአምር አንድ አይሆንም ስለዚህ እኛም ጋር ትክክት ስልክ ቆርጥላቸው ለአምስት ካሉ ለአምስቱ የተለያየ ኪዋር ኮዶች ነው ጀነሬት የምናደርገው በራሳቸውም ቢቆርጡ ሲስተሙም ላይ ፎር አዘር ብለው መቆረጥ ይችላሉ ስም የተለየ ስም ማስገባት አለባቸው ማለት ነውና ኪዋሩ ላይ ፕሪንት ሆኖ የሚወጣው ስም ዩኒክ ሆኖ አይደንቲፋይ ማድረግ ይችላል መልካም ጥሩ ግንዛቤ ነው ሌሎች የግዢ አማራጮችን እስኪኒ በካሽ የሆነ ሰው መጥቶ ሂጅራ ባንክ ቅርንጫፎች ላይ ገንዘብ ሰጥቶ መግዛት ይችላል አካውንት እንዲኖረው ግድ ይላል እነዚህ ነገሮች እስኪኒ አካውንት እንዲኖረው ግድ አይደለም አካውንት ያላቸው ከአካውንታቸው ላይ ክፍያው እንዲፈጸም እናደርጋለን እንደ በራሳቸውም ከተጠቀሙ በሞባይል ባንኪንግ ኦኬ እዚህ መጥተው ደግሞ ከራሳቸው አካውንት ነምበራቸውን ይነግሩናል ከራሳቸው አካውንት ላይ ተቆርጦ ይሆናል አካውንት የሌላቸው ከስተመሮች ከመጡ ትኬቱን መግዛት የሚፈልጉ ሲመጡ ካሽ ይዘው ነው የሚመጡት ማለት ነው ስለዚህ ካሹን ለኛ ቴለሮች ይሰጣሉ ከቴለሮቹ ደግሞ ከቴል አካውንታቸው ላይ ፔመንቱን ይፈጽሙላቸዋል ማለት ነው ሶ አካውንት መኖር አያስገድድም ማለት ነው ስለዚህ መተው መስተናገድ ይችላል ማንኛውም ሰው መጥቶ ካሹን ይዞ እስከመጣ ድረስ መስተናገድ ይችላል ዋናው ክፍያው አሪፍ ቴሌግራም ቦትም እንዳላችሁ ስንሰማ ነበር ቀደም ብሎ እንዴት ነው የሚሰራው እሱስ እንዳልኩት ወደ አራት የተለያዩ ለቡኪንግ የተጠቀምንባቸው አራት የተለያዩ መንገዶች አሉ አንደኛው በራሱ ሶሻል ሚዲያውም ላይ ሂጅራም ላይ ኢቭን ሚምበር ቻነልም ላይ በየብራንቾቻችን ሲሄዱም ኦሬዲ ተለጥፏል ይሄ ስለዚህ ለማቀለል ይሄን ኪዋር ኮድ ስካን ቢያደርጉ ቡኪንግ ፔጃችን ላይ ይወስዳቸዋል ስለዚህ ዛጋ አዲስ ከሆኑ አዲስ አካውንት ክሬት አድርገው ስምና ስልክ ቁጥራቸውን እንዳልኩት ፓስወርድ አስገብተው ሎጊን አድርገው ቡክ ማድረግ ይችላሉ ቡክ ሲያደርጉም ቀላል ነው ወይ ሬጉላር ወይ ቪአይፒ መርጠው አውቶማቲካሊ ፔመንት ኮድ ወይም ፔናር ምንለውን ጀነሬት አድርጎ ይሰጣቸዋል እሱም ፔመንት ኮድ ለኛ ልጆች ቢሰጧቸው በዛ መክፈል ይችላሉ ማለት ነው ይሄን ሌላኛው ቀጥታ ዩአርኤሉ ላይ QR ስካን ባያደርጉ ticket.hijradigital.com ነው ይሄንን በየትኛው ብራውዘር ክሮምም ይሁን የትኛው አይነት ብራውዘር ተጠቅመው ይሄንን ቢገቡ ቀጥታ ቡኪንግ ፔጃችን ላይ ይወስዳቸዋል ስለዚህ በዛ መልኩም ማድረግ ይቻላል ሌላኛው እንዳልሹ ቦታ አለን ሶስተኛው አማራጭ ቦታችን ቴሌግራም ላይ ገብተው @hijrabibot ቡኪንግ ቦት ለማለት ነው ስለዚህ ሂጅራ ቡኪንግ ቦት ለማለት hijrabibot እዚህ ላይ ቢገቡ ይሄ ቦት አለ ይሄ ቦትም ያለውን ኢቨንት ያሳያቸዋል ኢቨንቱን ይመርጣሉ ከዛ ደግሞ የሚፈልጉትን የትኬት አይነት ይመርጣሉ ስማቸውን ይጠይቃቸዋል ስልክ ቁጥራቸውን ይጠይቃቸዋል አውቶማቲካሊ ኮንፊርም ካደረጉት የፔመንት ኮድ ይሰጣቸዋል ማለት ሶ እሷን ፔመንት ኮድ ይዞ ቅድም እንዳልኩት በሁለት አማራጭ መክፈል ይችላሉ ወይ የከሂጅራ ደንበኛ ከሆኑና ዩኤስኤስዲ እየተጠቀሙ ከሆነ በሱ ገብተው መክፈል ይችላሉ ኦር ኤልስ ደግሞ ብራንች ላይ መጥተው ያቺን ፔመንት ኮድ ብቻ ሰጥተው አውቶማቲካሊ መፈጸም ይችላሉ ማለት ነው አራተኛው ደግሞ ኦኬ ምንም ቡክ አላደረጉም ትኬት መግዛት እንደሚፈልጉ ብቻ መጥተው ለኛ ልጆች ከነገሯቸው የኛ ልጆች በራሳቸው ቡክ ያደርጉላቸዋል የሂጅራ ባንክ ቅርንጫፎች ላይ ማለት ነው ስለዚህ
እዛ ላይ መተው ክፍያውን ማከናወን ይችላል። በአካል ተገኝተው ማለት ነው። በአካል ተገኝተው ማለት ነው። የኛ አክሰሲቢሊቲያችን አሁን ላይ ሂጅራ ባንክ እንግዲህ ከ78 በላይ ቅርንጫፎች አሉት በአገሪቱ በአጠቃላይ። መርካቶ ብቻ ከ7 ቅርንጫፍ በላይ አለን። ሌሎችም ቦታዎች ላይ አሉ። እሱን ራሱ በሶሻል ሚዲያም ባሉን ቻነሎችም ያሳወቅናቸው ነው ያለው። አይ ቲንክ ዛሬም ይያየው ነበር ሚንበር ራሱ የቦታዎችንም ያስተዋወቀ ነበር። ስለዚህ ሂጅራ ኢዝ አክሰሲብል አሁን አይደለም ማለት ነው። አዎ ባጭር ጊዜ ተደራሽነቱን ተደራሽነቱን ነው። የትም ቦታ ላይ ያሉ የምርኩዝ ቤተሰቦች ቲኬት መቁረጥ ይችላሉ ማለት ነው። መልካም። እንግዲህ ደግሞ ሌሎች ቅርንጫፎች ደግሞ ማየት ከቻለንና እድሉን ካገኘን ዞር ዞር ብለን እንዴት እየሄደ ነው የሚለውን እዛም እናያለን። ማየት ይችላል። መልካም። እናመሰግናለን። እኛም እናመሰግናለን። እሺ። ስሜ አመቱ መሐመድ ይባላል። ኮልፌ አጠናተራ ሂጅራ ባንክ የምርኩዝን ትኬት ለመግዛት ነው የመጣሁት። ሶስተኛ ዙር ነው ስገዛ። በአጠቃላይ ምርኩዝ ደስ ይለኛል። ውስጤ ነው። የሂጅራ ከስተመር ነኝ። አካውንት ስላለኝ በአካውንቴ ምርኩዝን ለመግዛት ነው የመጣሁት። ለእኔ ብቻ አይደለም፣ ለጓደኞቼም፣ ለባለቤቴም፣ ለብዙ ሰው ነው የምገዛው እና ኦልሬዲ ምርኩዝ መግባት የጀመርኩት 3 ዓመቴ ነው። ሶስተኛ ዙር ነው። ሂጅራዎችን በዚህ አጋጣሚ በጣም ጥሩ መስተንግዶ ያደረጉልኛል። ሂጅራ እንትን ምርኩዝ በሚመጣ ሰዓት ኢንፎርሜሽን ይነግሩኛል። በዛ መሰረት መጥቼ ለሁሉም ሰው ቆርጣለሁ። ለተለያዩ ቪአይፒ የሚባል አለ፣ በኖርማል አለ። በዛ መሰረት ያ በቆረጥኩት መሰረት እስተናገዳለሁኝ። አሰላሙ አለይኩም። ማሂር አብደላ እባላለሁ። ሂጅራ ኮልፌ ቁባ ብራንች ማናጀር ነኝ። የምርኩዝ ትኬት በሂጅራ ባንክ በስፋት ሲሸጥ መሆኑ የሚታወስ ይሆናል። ዘንድሮ ከአምናው በተሻለ ለየት የሚያደርጋቸው ሂጅራ በራሱ ዲጂታሊ ዋይዝ ሆኖ ዘመኑ የደረሰበትን ቴክኖሎጂን እየተጠቀመ ያለበት ሁኔታ ነው ያለው። እሱም በመሆን ትንሽ ከአምናው ለየት የሚያደርጉት ሂጅራ ዘንድሮ የቡኪንግ ወይ ደግሞ ትኬት የሚያስቆርጥ በአራት መንገዶችን ተከትሎ ነው የሚሰራው። እነዛም በኪዋር ወይ በኮድ በመጠቀም ጀስት ስካን በማድረግ ደንበኞችን ቀልጣፋና አስተማማኝ በሆነ መልኩ አገልግሎት ሲሰጠን እንገኛለን። ሁለተኛው ደግሞ ወይ ዩአርኤል ወይ ደግሞ በከስተመር ዩአርኤልን ወስዶ ቀጥታ ኢንተርኔት ላይ ወይ ደግሞ ጎግል ላይ አታች በማድረግ የሚመዘገብበት ወይ ደግሞ ቡክ የሚያደርግበት መንገዶችን እየተጠቀምን ነው። በሶስተኛ ደረጃ ቀጥታ ቴሌግራም ላይ ቀላል በሆነ መልኩ ቡት አድርጎ አገልግሎቱን የሚያገኝበትና እዚህም ሳይመጣ የትም ብራንች ላይ ሳይመጣ ባለበት ሆኖ ድካሙን ቀንሶ ባለበት የማስተናገጃ መንገዶችን ፕላትፎርሞችን ቀርጸን በተሻለ እያገለገልን እንገኛለን። ምርኩዝ ታዳሚዎች በዕለት ሁለት እያንዳንዱ ለሚከሰቱትን ከጎናችን ሆኖ ትብብር እንዲያደርጉልን ጭምር ተባብረን በጋራ ነገሮችን የጋራ አድርገን እንድንወጣ ዘንድ ከወዲሁ መልእክቴን ማስተላለፍ እወዳለሁ። አመሰግናለሁ። ሂጅራ ባንክ ወደ ብሩህ ተስፋ የሚያደርገውን ጉዞ እንግዲህ ያግዙኛል፣ ያሳኩኛል ያላቸውን የተለያዩ አማራጮች ለህብረተሰቡ እያስተዋወቀ ይገኛል። ዛሬ ያየነው የኦሚ ፕላስ አንዱ ምስክር ነው። እንግዲህ ለዚህ የተሳካ ጉዞ እኛም በባንኩ ተገኝተን ስናደርግ የነበረው ዳሰሳ፣ እንዲሁም ደግሞ በቅርንጫፎች ተገኝተን ትኬት ሽያጭ ምን ይመስል ነበር የሚለውን ወደ እናንተ አድርሰናል። የተከታተላችሁትን ይመስል ነበር። በቀሩት ጥቂት ጊዜያት እንግዲህ የምርኩዝ ትኬቶቻችሁን ገዝታችሁ በእጃችሁ እንድትይዙ አደራ እንላለን። ሚሊኒየም አዳራሽ እንገናኝ። መልካም ሳምንት።